ከተሞች በርካታ የህዝብ ብዛት መያዛቸውና በተሽከርካሪዎች በፋብሪካዎችና በሚያወጡት ቆሻሻ መጨናነቃቸው ምድራችን ላይ የሚያስከትለው ተጽዕኖ ቀላል የሚባል አይደለም። በመሆኑም ከተሞች ሲመሰረቱ ለአካባቢ አየር የሚያስከትሉትን ብክለት ታሳቢ ያደረገ አከታተም ሊኖራቸው እንደሚገባ የአካባቢ ጥበቃ ባለስልጣን አስታውቋል። አደራው ምን ይለት ዝርዝሩን አዘጋጅቶታል። يالم تينا درجت بايير ترات درجات ناتو مسارت زتنا بمتو يالم هزب كاستماماي درجة بلاي بونو اكابا بيوش ينورون دن برياسا يال خونم اهول لاي يا اونت بزيش مدر لاي يت افامتوال يزيخ مننشا بركتو يتلا يو مكنياتوش بينوروم يكتمين نت مسفافات جن تلوكون منايوس دال ይህ የከተሞች መስፋፋትም ለከባቢ አየር ብክለት መነሻ የሚሆንባቸው ጉዳዮች ከመሰራረታቸው ጋር የተቆራኘ ነው ሲሉ በአካባቢ ጥበቃ ባለስልጣን የአካባቢና ዘላቂ ልማት ከፍተኛ ባለሙያው ዘሪሁን መንገሻ ይገልጻሉ። ዓለም አርባናይዝድ ካላደረገች ሪሶርስን በአግባቡ መጠቀም አትችልም። ነገር ግን በዛው ጎን ለጎን ደግሞ አርባናይዜሽን የራሱ የሆነ አካባቢያዊ ችግር ይዞ ይመጣል። ትልልቅ ግንባታዎች ይገነባሉ። ተፈጥሯዊ የምንላቸው መሬቱ በራሱ የተፈጥሮ መሬት ይቀርና ሲሚንቶ ይሆናል አስፋልት ይሆናል የተለያየ ነገር ይሄ በራሱ የራሱ ተጽዕኖ አለው። ስለዚህ ከተሜነት የሎካል እንትኑንም ከቴምፕሬቸር እንዲጨምር ያደርጋል። ሌላው ከተሜነት ጋር ተያይዞ የትራንስፖርት እንትንም ይጨምራል። ከተሜነት ጋር ተያይዞ የኢነርጂ ኮንሰምፕሽናችንም ይጨምራል። ምናበስለውም ልብሳችንም እናጥበውም ውሃም እንጠቀመው ያለ ኢነርጂ አይሆንም አይደል? ስለዚህ ኃይል ፍጆታ ይኖራል። የቆሻሻ አያዛችን ችግር ወንዞቻችን ላይ ትልቅ ጣጣ ያመጣ ነው። ከተሞች በባህሪያቸው በርካታ የህዝብ ብዛት መያዛቸውና በተሽከርካሪዎች በፋብሪካዎችና በሚያስወጡት ቆሻሻ መጨናነቃቸው ምድራችን ላይ የሚያደርሱት ተጽዕኖ ቀላል አይደለም። እንደ አካባቢና ዘላቂ ልማት ከፍተኛ ባለሙያው ገለጻ ገጠር አካባቢ ብዙ መሬት ላይ ነው ትንሽ ሰው የሚኖረው። ከተማ አካባቢ ግን ትንሽ መሬት ላይ ነው ብዙ ሰው የሚኖረው። ብዙ ነዳጅ የሚጠቀም ብዙ የትራንስፖርት እንቅስቃሴ ያለበት ብዙ ኃይል ያለበት ብዙ ፋብሪካዎች ያሉበት በርካታ የፍሳሽ ቆሻሻ ደረቅ ቆሻሻ የሚወጣበት ነው። በፍሳሽ መልኩ የሚወጣውን ተቀብሎ የሆነ ቦታ የሚወስድልን መሰረተ ልማት አለን ወይ? ስንት ቦታ አለን ነው? ፋብሪካዎች ሁሉ በዝም ብለው እንደመጣላቸው የሚለቁ ከሆነ የሃውስሆልድ ምንለው የቤተሰብ ቆሻሻ እንደመጣ ወደ ባህር የሚለቀቅ ከሆነ አደገኛ ነው የሚሆነው። የከተማ ነዋሪዎች ያሰፋፈር ባህሪና አከታተማቸውን ተከትሎ ለአየር ብክለት የሚሰጠው ትኩረት አናሳ ከሆነ ደግሞ ችግሩን ከድጡ ወደ ማጡ ያደርገዋል። አሁን የምንገኘው አፍሪካ ህብረት ጀርባ ካለው ወንዝ ነው። የከተሞች የረጅም ጊዜ እቅድን ታሳቢ አድርጎ ካለመመስረትና እነዚሁም ደግሞ ከማህበረሰቡ የቆሻሻ አወጋገድ ስርዓት አለመዳበር ጋር ተያይዞ ወንዞች ንጹህ መሆን ሲገባቸው እንደዚህ በቆሻሻ የተሞሉ እንዲሆኑ ምክንያት እየሆነ መጥቷል። ከተሞች መመስረት ለአየር ንብረት ለውጥ የራሳቸው የሆነ አሉታዊ ተጽዕኖ አላቸው ከምንላቸው አንዱ ማሳያ የሚሆነው ይሄ ወንዝ እንግዲህ በበጋ ወቅት በጣም ንጹህ ሆኖ መታየት ሲገባው በተቃራኒው ግን በቆሻሻ እንዲሞላ ምክንያት ሆኗል። ዓለማችን በአየር ብክለት ችግር ውስጥ በገባችበት በዚህ ሰዓት የምድራችንን ገጽታ ለመቀየር ከተሞች የራሳቸው ሚና መወጣት እንዳለባቸውም ባለሙያው ጠቁመዋል። ስለዚህ ቀድሞ የተተነበየ ማስተር ፕላን ያለው ቀድሞ የታሰበበት የከተማ ልማት ከሆነ የቆሻሻ ማስወገጃ ችግር አይኖርብንም። ሪሶርስን በአግባቡ የምንጠቀምበት ብክለትን ደግሞ በአግባቡ ማኔጅ የምናደርግበት ከተማ ነው መገንባት ያለበት። የሰለጠነ ማህበረሰብ ስለ አካባቢው የሚጨነቅ ማህበረሰብ ነው። ከዚህ በኋላ የሚፈጠሩ የአርባን ፖፑሌሽን እና አርባን ዴቨሎፕመንት እነዚህን ታሳቢ ማድረግ አለበት። የዓለማችንን የአየር ንብረት ለውጥ ለማከም የበዙ ምክንያቶች ቢኖርም ቅሉ የከተሞች አከታተም የአየር ብክለትን ታሳቢ አድርገው መመስረት እንዳለባቸው ተገልጿል።